maqaa gooftaageenya maqaa yesus kiristoosiin nagaa waaqayyoo isiniif haa ta'u. Attam jirtu? Fayyaa keessani fageetaa bayyee yesus kiristoosum salaam ilaachuwalloo bayyee yesus kiristoosum yegeetaa salaamtaa lannaantee bisaallaachu. ዛሬ የጌታ ስም እየተመሰገነ ይሁን። ይህን ጊዜና ሰዓት ያገናኘን ጌታ መልካም ጌታ አምላክ ነው። ዛሬ አብሬን የእግዚአብሔር ቃል የምንነጋገርበት ጊዜ ይሆናል። ጌታ አብዝቶ ባርካችሁ ግቡ። የእግዚአብሔር ቃል አብሬን እንከፋፈላለን። እግዚአብሔር የልቡን ሀሳብና የልቡን ፈቃድ ያካፍልልናል፣ ለሚወዱት ማለት ነው። እግዚአብሔር ለሚወደው ለሚወዱ የልቡን ፈቃድና የልቡን ሀሳብ ያካፍላል። በዘመናት የጌታ ስም ይባረክ። ወራ ኢሰ ጃለተኒ ወረ ጃለተ ዋቀዮ ፌዲሳ ጃለለሳ አኬከሳ ኒ ኒራፍ ነሞተ ሳቲ ዋቀዮ የቹራ ይሮና ኬሳ ገላ ዱቢ ዋቀዮ ወሊን ርማና ዋቀዮ ጋሪዳ እግዚአብሔር መልካም ነው። ግቡ። የእግዚአብሔርን ቃል አብረን እንከፋፈላለን። የእግዚአብሔር ቃል የተከፋፈሉ ሰዎች የተነጋገሩ ሰዎች በእግዚአብሔር ዘንድ ዋጋ አላቸው። ጌታ ስም ይባረክ። ለምን ዱቢ ዋቀይ ወሊን ዱበተን ወሊን ርማተን ገቲ ጉዳ ዋቀየ ቡኬትን ይቀወቸው ዱቢን ዋቀዮዳ ጋሪዳ። የእግዚአብሔር ቃል መልካም ነው። መልካም ህይወት በእግዚአብሔር ቃል ውስጥ ይገኛል። የሰው ልጅ የእግዚአብሔርን ቃል በሚከፋፈልበት ጊዜ ከእግዚአብሔር እግዚአብሔር ፈቃድ ከእግዚአብሔር ሀሳብ ይካፈላል ማለት ነው። እግዚአብሔር ይህንም ምድርና ሰማይን ሲሰራ በቃሉ ነው። ከናፊሲ ሮብያ ለፋ ከነ ረቲ ዋቀዮ ለፋ ከነ ኑሜ ዱቢሳ ቲኑ ሜቹ ዋቀስ ከነ ኑሜ ዱቢሳ ኑ ሜቹ ከናፍ ዱቢሳ ይሮ ነምኒ ወሊ ድዱበቱ ዋቀዮ ራ ዋንተ ጋሪ ተኤ ዋ ዋቀዮ በርባዱ ነምኒ ዱቢ ዋቀዮ ሊ ድዱበቱ ዋቀዮ ራ ዋነ ከነ ይርማቹ ደንዳ ዋን ጋሪ ይቹ ዋንቲ ጋሪ ወንዱም ተወሰጅ ራ ዋቀዮ ቡኬ ጅራቹ መልካም ነገር ሁሉ የት ነው ያለ? እግዚአብሔር ጋር ነው ያለ። እግዚአብሔር እጅ ነው ያለ። ስለዚህ ያንን መልካም ነገር ለመካፈል ምን ማለት አለብን? የእግዚአብሔርን ቃል መከፋፈል አለብን። ከእግዚአብሔር ቃሉን መስማት አለብን ማለት ነው። የጌታ ስም ይባረክ። ወርሴንተን ዋቀዮ ስና ይብሱ በገነጋን ፍተኒ የገባችሁ እግዚአብሔር ይባርካችሁ። ካም በሰላም መጣችሁ። እግዚአብሔር መልካም ነው። አራ ዱቢ ዋቀዮ ካኖኒ ወሊን ይላሉ ራጅቻ ሀጌ ቦቆና ቶኮ ሳዲት ያንገ ኩረ ቶኮ ቶሊን ይላላ። ዛሬ የምናየው የእግዚአብሔር ቃል ትንቢተ ሀጌ ምዕራፍ 1 ቁጥር 3 እስከ 11 እንነጋገራለን፣ እናያለን ማለት ነው። ጌታ ይባረክ። አረጋ ዱቢ ዋቀዮ ከና ዋቀዮ ኑቲ ድበታ ወሊን አገኛ ዋቀዮ ጋሪጣ ዱብቻ ነን ዱብሳ ከስጨ ወቆና ቶ ለቆሰ ሰዲራ የሞስ ዱብን ዋቀዮ ገራ ሀጌ ራጅቻ ዱፊ ያ ሰበኮ ማን ቁልቁልማ ኮ ኩን ዲገሜ ኡቱ ጅሩ ኢሲን ኦፊ ኬሰኒ ፊ ማና በኤሰተ ኤ ኢጃራሜ ኬሰታኡን ይሮሳቲ ጀደ የሞስ ዱብን ዋቀዮ ገራሃጌ ራጅቻ ዱፌ ያ ሰበኮ ማኒ ቁልቁልማ ኮ ኩን ዲገሜ ኡቱ ጅሩ ኢሲን ኦፊ ኬሰኒ ፊ ማና በኤሰተ ኤ ኢጃራሜ ኬሰ ታኡን የሮ ሳቲሬ ጀደ የእግዚአብሔር ቃል ወደ ሀጌ ትንቢታ ወደ ሀጌ ሲመጣ ማለት ነው። እንዲህ የሚል ቃል ነበረ። ምዕራፍ 3 ማነው? አም ሶሪ ምዕራፍ 1 ቁጥር 3 ላይ የእግዚአብሔር ቃል በነቢዩ ሀጌ እንዲህ ሲል መጣ። በውኑ ይህ ቤቴ ፈርሶ ሳለ እናንተ ራሳችሁ በተሸለሜ ቤት የምትኖሩበት ጊዜው ነው ነ ይላል ለእግዚአብሔር። ይህንን የሚናገር ማን ነው? እግዚአብሔር ነው። እግዚአብሔር ቃል ወደ ነቢዩ ወደ ሀጌ ሲመጣ ምን አለ? እቤቴ
ፈርሶሳል እናንተ በተሸለመ ቤት የምትኖሩበት ጊዜው ነው ነው ይላቸዋል። ዋቀዮትዩ ሀገር ትድበታችሁ ሀገር ራጀቻ ተከና ጀሬ ይደበታ የሙሲ ዱቢን ዋቀዮ ግራ ሀገር ራጀቻ ዱፈጀ ማልከን ጀሩዳ ማንኮ ዲገሜ ኢቱ ጅሩትዩ እሲኒ ማና በሬደሜ በሬቸሜ ኢጃራሜ ከሰጅራችሁን የሮሳቲሬ ሳንንጀ ይሄን ቃል እግዚአብሔር እንዲያበራልን ጸልያለ ነበር። ዱቢ ከነከዋ ቀየኑ ኢፕሶፊ ወልማን ከረን ጎፍታ ገለን ሲፈጠው ኢየሱስ ክርስቶስ ተባረኪ። ይሄን ቃል ከሰማይ ማብራሃቲ ብርሃንን በሲቃላ አብራልን በናዝሬቱ ጌታ በኢየሱስ ስም ይሄን ቃል ፍጭ የሚያበራ የጌታ የእግዚአብሔር መንፈስ ባይል በስልጣን በእውቀት በጥበብ ተመላለስ። የያንዳንዳችን ልቦና የሚከፍት የእግዚአብሔር እጅ የእግዚአብሔር መንፈስ አሜን አሜን የእግዚአብሔር መገኘት በዚህ ቦታ በኃይል በስልጣን ይታይ። ዶ ከነት ድቢ ዋቀዮ ኢፍሳል አን ኢፋል አን ደደቡዳን ድቢ ከሰከና ኑ ኢፍሲ ኢፍሳጌ እቲኑፍ ቀቢ ፈጎተ ኡዲዮራ ኢርጋን ሰይጣና መጨፉሪ ሃማ ድቢ ኩነካ ገረኮፍ ገረቦሎተ ኮንዶምኔ ካሎለጎዱ ሁንድምቱ ከርኩተም ያታው በናዝሬቱ ጌታ በኢየሱስ ክርስቶስ ስም የዚህ ቃል የስርቁ ሁሉ ጣላት ዲያብሎስ ራ በክርስቶስ ስም የፈረሰ ይሁን። ይሄ ቃል ሴፍ አጋንንትን እየወጋ በጌታ በኢየሱስ ክርስቶስ ስም ስልጣን የእግዚአብሔር ብርሃን የእግዚአብሔር ኃይል የእግዚአብሔር ስልጣን በዚህ ቦታ በክብር በግርማ በሞገስ በጌታ በኢየሱስ ስም ተመላለስ። የልቤን ፈቃድና የልቤን ሐሳብ ለኔ ለወገኖቼ አካፍል ያደፈ አኬቲ አኬከ ኬቲ አናፈ ቦሎተ ኮቲ ቃ ኢየሱስ ክርስቶስ ይኑፍ ሂሪ ኦልፍነኬ ሙልሲ በጌታ በኢየሱስ ስም አሜን። ራጅች ኩኒ ዱቢ ዋቀዮ ቀበቴ ገረ ሰባ ዋቀዮ ቲሮኒ ዱፉቲ አርግና ገለኒ ዋቀዮ ቲፋተው ማል ከንጀሩዳ ማነበ ኤሰተ ኢጃራሜ ኬሰ ጅራቹኒ የሮ ከነ ኬሰ ተቹራ ጅሩት መኒ ኮዲ ገሜ ጅሩ ኬሰ ቹ ሳቲ ዋቀዮ ቱዱበታቹ ማነ ጋሪ ኬሰ ጅራቹ ሳኒ ማነበ ኤሰተ ኢጃራሜ ኬሰ ጅራቹ ሳኒ ዋቀዮ ሂና አፌ ዱበታ ጅራ ዶራቲ ኢራጉዳ ማልቱ ድርሱ ቀባሳ ጅሩ ማልጎቹት ስንረቱሬ ጀቹ ወርባዴታቹ እግዚአብሔር ዚጋ ማለት ነው። ቤቴ ፈርሶሳል እናንተ በተሸለመ ቤት ውስጥ ትኖሩ ግዜው ነው ነው ብሎ ጥያቄን ህዝቡን ይጠይቃል። እግዚአብሔር የተሸለመ መልካም ቤት ውስጥ ሲኖሩ እግዚአብሔር ጠልቶ ቀንቶት አይደለም። የተኛው ነው የሚቀድመው ማለት ፈልጎት ነው እግዚአብሔር። የተኛው ነው የእናንተ ቤት ነው መሰራት ያለበት የኔ ቤት ነው መሰራት ያለበት ብሎ ህዝቡን ይጠይቃል እግዚአብሔር። ማንን መልእክተኛውን ሊቆ በዛን ዘመን ማለት ነው እግዚአብሔር ሀገን አስነስቶ ነብዩ ሀገን አስነስቶ እግዚአብሔር ለህዝቡ ይናገራል። እግዚአብሔር በዘመናት ይናገራል፣ ለሚሰሙት ይናገራል፣ እግዚአብሔር ያየውን ነገር ይናገራል። ህዝቡ መካከል ያየውን ነገር የሰማው ነገር ካለ እግዚአብሔር ለህዝቡ ይናገራል። ህዝቡ ደግሞ እግዚአብሔር መስማት አለበት። እግዚአብሔር በዘመናት ቅሬታ አለ እና ያኔ ማለት ነው ሁሉ ወደ ቤታቸው እነዚህ ህዝብ አይፈረድባቸውም በሰውኛ በሎጂክ ሲናስብ ማለት ነው። ምክንያቱም ከምርኮ አገር ነው የመጡት፣ ቤታቸው መስራት አለባቸው። ተማርከው የነበሩ ናቸው። ባቢሎን አገር ነው የነበሩት። ቤተ መቅደስ ደግሞ ሲጀመር እነሱ ብቻ አይደለም ፈርሶ ወደዛ ሄዱት፣ እነሱ ብቻ አይደለም የተማረኩት፣ ቤቱም ያኔ ፈርሶ ነበረ። ቤተ መቅደሱም ያኔ በተወሰዱበት በተማረኩበት ጊዜ የእግዚአብሔር ቤት ፈርሶ ነበር። ቀደም ሲል ማለት ነው እነሱ ወደዛ ሲሄዱ ቤተ መቅደስ ህዝብ እስራኤል ሄዶ የሚሰግድበት ፈርሶ ነበር። ያ ንጉስ እነሱን የማረከ እነሱን የወሰደ ንጉስ ማለት ነው ቤቱንም አፍርሶ ነበር። ስለዚህ የእነሱ ቤት ብቻ የፈረሰ መሰላቸው የሚኖሩበት። ቤተ መቅደስ አልታየባቸው፣ ቤተ መቅደስ የመስራት ነገር አልተሰማቸውም። የቤተ መቅደስ ነገር ምንም ስሜት አልነበራቸውም። ስለዚህ እግዚአብሔር ይሄን እየተኛ ህዝብ የተዘናጋውን ህዝብ ቤቴ ፈርሶ ሳለ እናንተ የራሳቸው ቤት የሸለመ ቤት ውስጥ ትኖራላችሁ ነ ይላቸው ጊዜው ነው ይላቸዋል። ሰበከነት ፈረደን ሰምኒኩኒ ቦጀሜ ብየ ባቢሎን እንዴ ሜቱ ረጀችሁ ሰምኒኩን ጋፈኒ ቦጀሜ ብየ ባቢሎን እንዴ በሰበከነ ዱዋት ፍረተ ሜዴ ሜቱን ታይኒ
manni qulqullummaa dur Israa'elitti sagadaa ture, Yerusaalem keessa kan ture sun jechuudha, diigameera jechuudha. Kanaaf manichi sun deebifamee maal ta'uu qaba? Ijaaramuu qaba jechuudha. Manni sun yoo ijaaramuudhaa baate sabni Yerusaalem iddootti dhaqanii, sabni Yerusaalem keessa jiraatanii, sabni Israa'el iddootti dhaqanii sagadan hin qaban jechuudha. Iddoon itti sagadaa iddoo tokko ture jechuudha akka kakuu moofaa keessatti yeroo sana keessa. Innis manni mana qulqullummaa tokkichuma sana ture jechuudha. Isa keessatti sagaduu qabu. Iddoo dabaraatti sagadan. Tulluu irratti deemanii sagadan. Muka jala deemanii sagadan. Iddoo isaan itti sagadan mana ijaarame sana keessatti sagaduutii qabu. Kanaaf iyyuu Waaqayyo maal akka isaan gochuu barbaade sanatti immoo barbaadeet iyyuudha. Mana ijaarratan kana jibbeet iyyuu hin hafeet iyyuu jara kanatti saba kanatti dubbataa jira miti. Raajicha kanaatiin. Mana koo isa diigame ilaala jedha ture. Si'a tokko tokko gaafa gara foon keenyaa gara jireenyaa ofii keenyaa ilaallu afurri keenya diigamee argama. አንዳንድ ጊዜ ማለት ነው እኛ የራሳችን ማለት ነው ለኑሮ ብለን ስንሯሯጥ መንፈሳዊ ነገራችን ፈርሶ ይታያል ይገኛል ማለት ነው። ያ መንፈሳዊ ነገራችን ከፈረሰ ደግሞ እግዚአብሔር የሚገኝበት እግዚአብሔር ገብቶ የሚናገርበት የሚሰራበት የት ነው? መንፈሳዊ ማልነታችን ውስጥ ነው። መንፈሳዊ ነገራችን የቅዱሳን መንፈሳዊ ነገር ከፈረሰ እግዚአብሔር የሚናገርበት እግዚአብሔር የምስተናገድበት ቦታ ይጠፋል ማለት ነው። መንፈሳዊ ነገር ከሰው ውስጥ ከጠፋ ከፈረሰ ማለት ነው እግዚአብሔር መገኛ እግዚአብሔር የሚናገርበት እግዚአብሔር ቆሞ የሚናገርበት እግዚአብሔር ቆሞ የሚሰራበት መንፈሳዊ ሰው ውስጥ መንፈሳዊ ቤቱ ማለት አለ። በሰውኛ ውስጥ በሰው ውስጥ ነው የተሰራ በዚህ በአዲስ ኪዳን ማለት ነው። በአንተ ውስጥ ነው እሱ የሚገኘው። ያ ቤተ መቅደስ በኢየሩሳሌም ውስጥ ያን የተሰራ ዛሬ ማለት ነው። ዛሬ በእኛ በአዲስ ኪዳን ክርስቶስ ልባችን ውስጥ ነው እየሰራ። ክርስቶስ የሚኖርበት ልቤ ውስጥ ነው፣ ልቤ ውስጥ ነው፣ ልቤ ውስጥ ነው። ያ ቤተ መቅደስ ፈርሷል። ዛሬ ደግሞ ማለት ነው ያኔ በኢየሩሳሌም ለሕዝበ እስራኤል አይደል እግዚአብሔር ለኔ ለአንተ ለአንቺ ነው እግዚአብሔር የሚናገረው በዚህ ሰዓት ማለት ነው። ውስጣዊ የሰው መንፈስ ፈርሶ ሳለ ሰው ለኑሮ በቃ ለአንዳንድ ነገር ለአላፊ ነገር ይሯሯጣል። እግዚአብሔር የሚገኝበት እግዚአብሔር የሚስተናገድበት መንፈሳዊ ውስጠኛ የሰው መንፈሳዊ ነገር ፈርሶ ሳለ ማለት ነው። እግዚአብሔር ለዚህ ነው ህዝቡን ጊዜው ነው እኔ ይላቸዋል። ጊዜው ነው እኔ ይላቸዋል። ጊዜው ነው እኔ እግዚአብሔር ቃልም ወደ ነቢዩ ወደ ሐጌ እንዲህ ሲል መጣ ይላል። በውኑ አለ እግዚአብሔር ቤቴ ፈርሶ ሳለ አለ እግዚአብሔር የራሳቸውን ቤት በተሸለመ ቤት ሰርታቸው መኖር ጊዜው ነው እኔ ብሎ ጥያቄ ነው። ጥያቄ ነው በቃ የዚህ ጋር ጥያቄ አለ። እግዚአብሔር ጥያቄ አለኝ አለ። በዛ ዘመን ማለት ነው ጥያቄ አለኝ ቤቴ ፈርሶ ሳለ እናንተ የራሳቸውን ቤት የተሸለመውን ቤት ሰርታቸው ስትኖሩ ጊዜው ነው እኔ አላቸው። እጅ አንስቶ ጠየቃቸው። አንተ ብቻ እኮ አይደለም፣ አንተ ብቻ ጥያቄ የተሞላ ህይወት ይዘህ የምትሄድ አንተ ብቻ ጸሎት የምትጸልይ ብቻ እግዚአብሔር አንተን ይጠይቃል፣ አንቺን ይጠይቃል፣ እኔን ይጠይቃል። የሚጠይቀን ነገር አለ እግዚአብሔር። ዛሬ በዚህ ዘመን ማለት ነው በዚህ ሰዓት ስገንድ ውስጥ እግዚአብሔር ጥያቄ አለኝ አለ። ምን ነው? ምን አይነት ነው ጥያቄው? እግዚአብሔር ይጠየቀ ቤቴ ፈርሰዋል አለ፣ ህይወቴ ፈርሰዋል አለ። እግዚአብሔር ውስጥ መንፈሴ ፈርሰዋል። አንተ ለስጋ ለራሴ ነው የምትሯሯጠው፣ ለኑሮ ነው የምትራራጠው። መንፈሳዊ ነገር ይፈርሰዋል፣ መንፈሳዊሽ ነገር ፈርሰዋል ብሎ ነው እግዚአብሔር እዚህ ጋር የተናገረ ያለ ማለት ነው። በዚህ ዘመን ደግሞ በዚህ ሰዓት ደግሞ ማለት ነው ለእኔ ለአንተ ለአንቺ የጌታ ስም ይባረክ። ጅረኛ ኮት ጅረኛ ከት ከንድ በታጅሮ ዋቀይ ማልጀቻ ጅር ሴት ፈቃት የሮንኩን ጀደ የሮንኩን ጅሮ አቲ መነኬ ሚደፈቴ ኬሰ ጅራቱዳ ማንኒኮ ማልተ እጅ ረጀረ ዲገሜ እጅ ጅሬኛ ፎኬ ዲቪጋ ጅርታ ኦፊኬ ዲቪጋ ጅርታ ጅሬኛ ኬቲ ፊጋ ጅርታ አፉሪኬ ገሩ ዲገሜ ጅራ እንንኬ ሰቲ አርገሙ እንንኬ ሰቲ ሆጀዱ ነሙ ማንኬ እንዲኬ ሳና ፉራ ማልተ እጅ ረጀረ ዋቀ ዲገሜ ጅራ ዲገሜቲ ጅራ አቲ ገሩ ፎንኬ ማነኬ በበረ ቸቻ ጅርታ ረኮዳ ጀሪ ረኮዳ የሮማ ከሰቲ ነምኒ ማልት ፍፍጋ ጅራ ገራ ማልት ስሉጭ አይነም ገራ ማልት ልጭምኒ ማል ያዳ ጅራ ማል ወጀታ ጅራ ዋቀዩ ገሩ ከስኑ ጀቻ ጅራ ማንኒኮ ዲገሜ ጅራ ጅራ ማንኒ ዋቀዩ እኙዳ ሲዳ አናዳ እኒ ዋቀዩ ከሰ ጅራት
ati ani yodi gamni waqayyo e sajrata dambulti waqayyo da anada sida enika kuwara anzi jechajra mana sa yerusalem ke sadi gamya asanji rujarra gasmo asma asma son ke sadi gamya asumna manni barakana inni waqayyo ndi gamya jerusa kamida mana afura jirenya nama isa digame arga waqayyo namo ratika e wana dagara jechajra manni qulqullumma konna ke sajradu lape ke kesa jirenya fura ke ti malta ejra jade waqayyo sabasa ko mata jira digame rajade arka saul kasetiyu gafi gafati yerosati akumati karanna karatte waqayyo gafi gafati waqayyo sabasa gafi gafati waqayyo si lile gafi si gafata yerosati sin jechajra waqayyo manami daga ke sajrachun yerosati Yerosati mana safon ke tiftau wan sitte tole duwa go te kan jiratu kan sitte natte tole barbadu isun ke yerosati jede waqayyo jede isin jede anan jede waqayyo na gafata jira siga fata jira gafi waqayyo siga fi kaba izaberim tiyaqe alle bazi zaman le kane kanti kante tiyaqe allenyi lañal alle ilahan izaber tiyaqe allenyi ilchal minno min ayna tiyaqe izaber mindino tiyaqe mitayqo የጥያቄ መልስ ሳጪው ሱ አይደለም እንዴ ለምንድነው እኛን የሚጠይቀው ከመንገዱ ወጣ ሲነል ካሳቡ ወጣ ሲነል እግዚአብሔር እኛን ጥያቄ አለኝ ላለ እጁን አንስቶ ምን አይነት ጥያቄ ነው አንተ አንድ ነገር ከጎደለ ጥያቄ ጠይቀ አይደለም እግዚአብሔር የጎደለው ነገር አንተን ይጠይቃል እኔን ይጠይቃል በዚህ ዘመን ምንድነው የጎደለው ወገኖቼ ቤተ መቅደስ ምን አይነት ቤተ መቅደስ ነው ያለው? የእግዚአብሔር ቤት ፈርሷል። ስለዚህ እግዚአብሔር ምን አለኝ አለ? ጥያቄ አለኝ። በዚህ በኩል እንዲሆንልኝ ቤት ያማረ ቤት ውስጥ መኖር እንደምትወድ እንደምትፈልግ እግዚአብሔርም ህይወትህን ያማረ ህይወት ካንተም ካንቺም ከኔም እግዚአብሔር ይፈልጋል ማለት ነው። ለክኛ መልካም ነገር እንደምንፈልግ እግዚአብሔር መልካም ህይወት ከኛም ጌታ ይፈልጋል ማለት ነው። ለዚህ ነው ህዝቡን ጥያቄ የጠየቀ ጊዜው ነው እኔ ላጫዋል ጊዜው ነው እኔ ሶስክሳ እስካ አራት ነው ሳዲት ያንጋ አፍሪ ራርቲን ድብሴ ጀጭዳ ድብቀን ጊዜው ነው እኔ ላጫዋል እነዚህ ህዝብ ማለት ነው የሮሳቲ ጀዳ ሰበከናቴን ዋቀዩ የሙስ ድብን ዋቀዩ ከራሃጌ ራጅቻ ያ ሰበኮ ማን ቁልቁልማኮ ኩን ዲገሜ ኡቱጅሩ እስን ኦፊኬ ሰኒፍ ማና በኤሰተ ኢጃራሜ ከሰታኡን የሮሳቲሬ ኢሳኒንጀ አቱሬ ጋፊዳ አለቶ ጋፊቱጅራ አራናቲ ፍሲን ጋፊካና አብዴቢታው ቃን ጅሬኛ ፉራኬኛ ዲገሜ ኡቱጅሩ ማል ጋፋታጅሬ ዮካኔ ማል ጎቻጅራ ጀረኛ ተመጅራ ቻጅራ ዋቀዮ ከሰከኛ ዶዳቤ ዶጅራ ተረቤ ደቡፎ ተረቤትዩ ኖይ ሞደቡ ፈታቀባ ነጅራ ኩዋንተታይ ዋንተባ የገራ ኮፍ ገራ ከሰምኩቱ ደንደው ገጀላ ተርግን ትፉምነ የሮድ ቢፈነውቹ ካናታው ውራን ሰምኒኩን ረማልቱገ ካናጎቹዳን ሰበከነ ረማልቱገ ማነበሬዳ ዩ አይጃረተመሌ ማነባየነ መትተሉ ዩ አይጃረተመሌ ማልቱ ሰበከነ ረገ ኦ ማነሰተም ይጃረቴ ማንኒ አበሉድ አማል ፈካታ ሜላላ ዲዛኒዛ ጀጡ ከሰሳ አለሳ ማነሳ ሰንኬ ጅራቱ ኢላላ ነሚ ነሚች ገሩ ጅረኛ ፉረሳ ዲገሜ ፈጫፈሜትዩ ዋቀዮ አርጌት ዱበታ አጅረጀቾ ጅረኛ አፉራና ማዳ ሐረሌ አፉራን ሐረሌ ድቢ ዋቀዮ ዳን ዲዛኒ በሬዳራን አከ ኢጃራሙት ዩቲ ዋቀዮ ከሰጅራቹ ራባናቲፍ ሲገሰቲ ማነ ኢጃራቴ ከሰታውዳ ፈኢ ዋቀዮቲ ይሮን ከራታከኛ ይሮ ዋቀዮ ጅናሶም ይሮ ድቢ ዋቀዮ ሊንድ ድበኑ ዮኪን ድቢ ፈኑ ማልፈካታ ከስከኛ ዲገሜ ጅራሞ ኢጃራማ ሰከና ድበተጋ ዋቀዮ ዋቀዮ ፍቀምኑ አከከ ከሮራ ዋቀዮ ዲፍቀምኑ ዋቀዮ ወጅን ቀምኑ ዋቀዮ ጂ ወለገለ ማልተ ኤጅራ ዲገሜ ጅራሞ ኢጃራማ ጅራ እግዚአብሔር ከኛ ጋር የገባ ቃል ኪዳን እግዚአብሔር ካንቺ ጋር ካንቴ ጋር የገባ ቃል ኪዳን ፈርሶ ነው ተሰርቶ ነው ያለ እግዚአብሔር ጥያቄ አለኝ አለ በቃ አለቀ ጥያቄ አለኝ ጥያቄ ካለ መልስም አስፈልጋል ማለት ነው ጥያቄ ካለ ወገኔ ጥያቄ ካለ መልሳለ ማለት ነው ጥያቄን ድብን ጋፊን ጅራና ንዴብን ጅራ ጀጭሮ ዋቀይ ሰበከና ጋፋታ ጅራ
deebiin barbaachisaadha. Saba kanatti saba kana waaqayyoof deebii deebisuutu irra jira jechuudha. Waaqayyootti fufee maasaa saba kanatti. Izaabeel qaxxaloom kasi hizbi gar yaawaraan. Kasi hizbi gar qaxxaloom ahunim si yaawaraan naa yaawaallee. Izaabeel ahunim kasi hizbi gar yaawaraan. Lakkoofsa shan irratti akkas ta'etti waaqayyo gooftaan maccaa mee wanta isinirra ga'aa jiru ilaala. Baay'ee facaaftu. Muraasa galfattu. Hin nyaattu garuu beela hin baatan. Hin nuddu garuu hin quuftan. Hin uffattu garuu isinitti hin hodhu. Namni qacaramee hojjetu mindaa argatu korojoo tarsa'a keessaa kaa'ata. Lakkoofsa shan irratti sagalee Waaqayyo maal dubbataa jira? Deebii isa kanaa dubbataa jira. Jechuun mana isaan isa miidhagaa sana miidheeffatanii ijaarrataniitiyyuu manni Waaqayyo diigameessa jiruti wanta kana gochuu isaaniin isaan irra ga'eetiyyuu lakkoofsa shan irraa kaaseeti haasa'a jechuudha Waaqayyo. Lakkoofsa shan irraa kaasee haasa'a jechuudha. Quxura amisti laayi maalati na'u? Egzaabeer qaal minaale? Waaqayyo gooftaan maccaa mee wanta isin irra ga'e ilaala. Yesaraawwiit geetaa egzaabeer bannaantee laayi yadarra seehu iyyuu ilaala. Bizuu zarraachuu xiqiitim accadaachuu ilaachuwaan. Ballaachuum alxaggabaachuum alaachuu. Xaaxxitaachuum alxaggabaachuum. Labbasaachuum demmoo ibardaachuu allee almuqatellem. Yalabbasaachuu muqatellem. Yabarradaachuu noo. Birduu yaanqataqqatee noo. Lamin sibbaal beetaachuun silaas qaddamu. Yeraasaachuun nagar silaas qaddamu. Nazii hisbee malati noo. Soosis ka arratti laayi yetanaaggeroo. Qotura misti laayi jemmeru demmoo. Wadazii minii yaalee noo. Bisu zartaachuu tinnishim dammo accadaachuu. Barakata illee maalati na. Aytaachuu wal. Manfasaawii nagar wagane. Manfasaawii nagar bisu gisee maalati na. Manfasaawii nagaraachiniin mindanoo baalo. Yemmaan naas qaddim ka'one. Manfasaawii nagar laayi mansaraa ka'one. Mini wana masala. Sigaawii mini maalati lama sigaachin miyaasfalligawu nagar maalati na. Binzaraam tinnish noo minnaa cidawu. ብዙ ዘርተን ትንሽ እናጭዳለን። ብዙ የዘሩ እነዚህ ህዝብ ማለት ነው። እነዚህ ቤታቸው የተሸለመ ቤት ሲኖሩ የእግዚአብሔር ቤት ፈርሶ ምንም ነገር ልብ የማይሉ ሰዎች እዚህ ጋር ምን አገኙት? የዘሩ ብዙ ያጨዱ ጥቂት። ይበላሉ ጥጋብ የለም። ይጠጣሉ ጥጋብ የለም። እርካታ የላቸው። ይለብሳሉ ምንም ነገር አይሞቃቸው። ውጤቱ ይሄን አመጣቸው ማለት ነው። የእግዚአብሔር ቤት አለመስቀደማቸው ይሄንን ነገር አስከተለ ማለት ነው። ይሄንን መቅሰፍት ነው ያስከተለ ማለት ነው። እና ጀርሪኩን ጀጭው ሜ ዋንተ ስንረገ ኢላላ እትጀደ ዋቀየ ጎፍታ መጫከስ ስንን ጀረ ጀረ ራጅጭኩን ከነጎቹ ከሰኒ ለኮንሰሽን ረጥየቹራ ነጎቹ ከሰኒ ዲቪ ዋንተ ስንረገ ኢላላ ማልቱረገ ኢላ ወልማን ኢላላ ዋቀየ ጎፍታን መጫ ሜ ዋንተ ስንራ ገኤ ጅሩ ኢላላ ባየ ፈጫፍት ሙራሰ ገልፈት እኛ ገሩ በለይን ባታ ዋንተ ዝንረገ ኢላላ ማልቱረገ ኢላላ ጋፈስ ጅራኒ አስገለኒ ኢላላኒ ወሪ መነ በረዳ ጋሪ ተጃራተኒ ከሰ ጅራታን ኩን ዋተ ኮጎደን ዋ ሸኚ ባየ ፈጫፈተን ጥቆ ሙራሰ ገልፈተን እኛተን በለ በውደጠበን hinnugan qufu dadaban hinuffatan ittawudite enni minda qabu mojed enni minda qabu mo enni minda argatu mo korojo tarsa akese gabuzed korojo malo dade tarsa daide korojo tarsa malif manni qulqullumma enni waqayyo kesse jiratu sababa digama ta'e gafa furrike hundum tisa waqayyo jinjirenya tiqabdu bareeda ta yesirate jiru wayena furaketi duwayutun taini wayen fonketi isma wajini suppame ega kristani tokko jirenya fonsa di duwu wadu galu cejennan qabenyan saundum tiyu yate yutin goru
ogeyyuu eebuu hin ba'u, uffatayyuu itti na'u, rakkoo akkasiitu isa argata jechuudha. Mana ofii, mana jireenyaa biyya lafaa kanarraa jireenya foon keenyaa yeroo itti hangafa goonu, mana waaqayyoo, hojii waaqayyoo, isa waaqayyoo nurraa barbaadu qoxisuu yeroo taana, qoxisuu taana jechuudha. Deebiinsa isa kanaadha jechuudha. Sabanaanittiyyuu waaqayyoo waan isinirra gahe ilaalaa ittiin jedha. Wanti isaanirra gahe immoo oras deebi'anii ilaalanittiyyuu baay'ee facaasanii jarri kun xinnootu galfatanii argan. Kuni wanta qabatamaadha jechuudha. Waan isaanirra gahe maaliif kun nurra gahe jedhanii sabni kun walitti haasa'aa jiru, walitti haasa'aa jiran. Maan isaan jechaa jiran mana isaanii ijji mana bareedaa ijaarrataa jiru. Sababni isaa iddoo boojii irraa dhufan sirriidha dhugaa qabu. Mana isaanii isa diigame ijaarrataa jiru. Simmoon faradamoo jedhama miti ree akkas jedhamaa. Garuu haa ta'u malee waaqayyoo ittiin jedhe waa kumee kumatti. Waaqa isaanii isa biyya boojuutu isaan fide. Waaqa isaanii isa biyya boojuu keessa, biyya garbummaa keessa, mana garbummaa keessa baasee iddoo isaan dur buqqaanitti deebisee isaan dhaabe sanatti irraanfatan. Mana isa gaafa isaan buqqaan diigame sanatti ijaaruu dhiisan manuma isaanii duratti manuma isaanii ijaarrachuu duwwaatti luuccaadha. Ofiima isaanii duwwaa jaallatan waan waaqayyo isaan irraa barbaadu gochaan jiran jarra. Ee sibi maalati na'u hindamaxxu kan mirkoo agar hindamaxxu yaraddaachoo kan mirkoo agar yaamaxxaachoo bafarrasuubbat bootaa balaqaquubbat bootaa mallisoo yaasgabbaachoo indagana yetakkalaachoo egzaabiyeerin rastoo yeraasaachoon bicha beeta maqidas farsoo nabbare summa sarraati nabbare. አንድ ቁጥር እስኪ እግዚአብሔር የሚገኝበት እግዚአብሔርን እግዚአብሔር ለስግደት ለእግዚአብሔር የሚቀርቡበት ከእግዚአብሔር ጋር የሚነጋገሩበት ቤተ መቅደሱ ውስጥ ስለነበረ እሱ መሰራት ነበር። እሱ እንዲያስቀድሙ ነበር እግዚአብሔር ፈላጎቱ ማለት ነው። ምክንያቱም ዋናው ከእግዚአብሔር ጋር ንግግራችንን ከእግዚአብሔር ጋር ሁሉ ነገራችን ጥያቄ መልስ እግዚአብሔር ጋር ነው ያለ። እግዚአብሔርን ስንጠይቅ መልሱ እዛ ነው ያለ። የቱ ጋ ነው ወገኖቼ? መንፈሳዊ ነገር ከፈረሰ አንድ መንፈሳዊ ሰው ማለት አንድ ክርስቲያን ማለት ነው፣ መንፈሳዊ ነገሩ ከፈረሰ ያ ምንም በቃ ችግር ነው ማለት ነው። በጣም ከባድ ነው ማለት ነው። ሰው በውጫዊ ማልነት ብዙ ነገር የምታይ ነገር ማለት ነው፣ መንፈሳዊ ሳይሆን ስጋዊ ነገር ብዙ ሞላ ነገር የሞላ ነገር ያማረ ነገር ሊታይ ይችላል። ግን መንፈሳዊ የሰው መንፈሳዊ ውስጣዊ ከፈረሰ ማለት ነው በጣም ከባድ ነው ማለት ነው። ማለት እግዚአብሔር ጋር ያለበት እግዚአብሔር ጋር የሚነጋገርበት ቦታ ፈርሷል ማለት ነው። የእግዚአብሔር ሰው ደግሞ ልክ አሳ ውሃ ውስጥ እንደምትኖር የእግዚአብሔር ሰው ደግሞ ከእግዚአብሔር ጋር መኖሩ ልክ እንደዛ ነው። አሳ ከውሃ ውስጥ ወጥታ እንደምትሞት ክርስቲያን ከእግዚአብሔር ጋር ንግግሩን ካቆመ እግዚአብሔር ጋር ከመሆኑ ካቆመ ይሞታል። ኦልሬዲ በቃ ሊበላ ሊጠጣ ይችላል፣ ግን መንፈሳዊ ነገሩ ነፍሱ ሞተዋል ማለት ነው። በቁመና ማለት ነው አለ ይመላለሳል፣ ይጠጣል፣ ይበላል፣ ይለብሳል። ቢሆንም ግን እነዚህ ሰዎች አንድ ነገር አገኝቶታል። ዘሩ ብዙ ጥቂት አጨዱ። እሱ ብቻ አይደለም በሉ ደግሞ አልጠገቡም። የበሉ ራባለ ማለት ነው። አልጠገቡም ማለት ይበላሉ፣ ራባለ፣ ይጠጣሉ፣ ጥማት አለ። ብዙና እናጭዳለን ብሎ ብዙ ሰርተዋል፣ ብዙ እናጭዳለን ብሎ ጠበቁ። ጥቂት አጨዱት፣ ጥቂት ነው ያገኙት። ሌላው እነሱ የጠበቁና እግዚአብሔር ጋር የነሱ ነገር ከእግዚአብሔር ጋር ተለያይቶ ስለነበረ መገናኛቸው ተቆርጦ ስለነበረ ምንም እዚህ ጋር በረከታቸው ምንጭ ተዘግቶ ነበር ማለት ነው። ሌላው ሰራተኛ ማለት ነው ደሞዝ የሚያገኘው ሰው ማለት ነው። ኪሱ ቀዳዳ ነው። ምንድነው ሶሪ ገንዘቡን ተቀብሎ ማለት ነው ሰራተኛው ኪሱ ቀዳዳ ነው። ኮሮጆ በቃቃ ከሰ ቡዛ አይዳን ኪሲንሳ የሰውየው ኪስ ምን ሆነ? ቀዳዳ ነው። እሱ ብሩን ሲያስገባ ይወርቃል ማለት ነው። ቀዳዳ ነው ማለት በቃ ይወርቃል ብሩ ማለት ነው። ኮሮጆን ሳተርሳ ረቾን ለፈ ቡዛ አይቾ እነሲን ከሰ ቡዛ ቀዳ ለፈረቡ አይቾ እንም ትፈጫሱስ ወንገልፈቱ ጥኖ የሙተው እንዊንዳ አርገቱሞ ኮሮጆ ተርሳ ከሳ ለፈ ቡዛቾ የሚዘሩ ጥቂት የዘሩ
ብዙ ያጨዱ ጥቂት። ሌላው ደግሞ ሰራተኛው ደግሞ ማለት ነው ደሞዝን በሚያገኝበት ጊዜ ኪሱ ውስጥ በሚጥልበት ጊዜ ምንድን ነው አለ፣ ኪሱ ቀዳዳ ነው አለ። እና ስለዚህ ምን ይሆናል? ይወርቃል። ይሄ ነው የሚያስከትለው ማለት ነው። መንፈሳዊ ቤት ፈርሶ ሳለ ወገኖቼ፣ ቤተ መቅደስ ማለት ዛሬ ደግሞ መንፈሳዊ ውስጣችን ማለት ነው፣ እግዚአብሔር የሚኖርበት ውስጣችን። እንደዚህ መንፈሳችን እንደዚህ ከፈረሰ ያው ስጋችን እንደሚጎዳ ማወቅ አለብን ማለት ነው። ለምን እንደዚህ ሆነ፣ ለምን ይሄ ሆነ ብለን በምንጠይቅበት ለምን ደረሰብን ማለትም አለብን። ለምን እንደዚህ እንደደረሰ ለምን እንደደረሰባችሁ ታውቃላችሁ አለ እግዚአብሔር ማለት ነው። ለምን ይሄ ሁሉ እናንተ ላይ እንደደረሰ ብዙ ሰርታችሁ ጥቂት ያጨዳችሁ ለምን እንደሆነ ታውቃላችሁ አለ እግዚአብሔር። መልሱን ነገራቸው። ጥቂት ለምን እንዳጨዳችሁ አውቃችኋል አለ። ዋና ባየ ፈጫፍታ ጥቆ ዋንገል ፈተኒ ቢዝኒ ገሌራ ጀደን እትርበተቹ ሲኒ ገሌራ ድብንሳ ኦክሳንሳ ጪቲንሳ ሲኒ ገሌራ ሰባም ኒሳ ጀቻ ጀረቹ ኦልዴቢና ማስቸቹ ገራ ኦሊት ኦልዴቢና ለቆሱ ሰዲራ ኦልዴ ማነዛ ቱዲ ገመጅራ ማነ ዋቀዩት ኮናኩኑ ድንሳ ይረገቹ ባየ ፈጫሰ ጥቆ አማታን ጀቹ ጥቆ ገልፈታን ጀቹ ሚንዳ ፍራታኒ ቱዩ ኮሮጆ ተርሳ ከሰ ገቡሰን ጀቹ ማሊፊ ኒንካ ወደስ ያኒ ንደራ ኮሮጆን ሳኒ ተርሳ ለሆዌቹ ያስቀመጡ መሰላቸው እኮ ደሞዛቸው ራሱ ማለት ነው። ደሞዙን አስቀመጥኩ አካውንቴ ውስጥ ነው ብሎ ሲሄዱ የለም። ለምን ሲባል ቀዳዳ ነው ወርቋል ማለት ነው፣ ተወሰደ ማለት ነው። በቃ በቃ አስቀመጥኩበት ኪሴ ውስጥ ነው ያለው እኔ የሚያምንበት ቦታ ነው ሲሉ የለም፣ ቀዳዳ ነው፣ ኪሳቸውን ቀዶታል ማለት ነው። አያችሁ፣ ብዙ መሆን ሲገባ እግዚአብሔር ምን አደረገ? ጥቂት አደረገ። እንደገና ደግሞ ኪሳቸው ብሩ መያዝ ሲገባ እግዚአብሔር ራሱ ምን አደረገ? ቀደደ። ለምን ሲባል ቤቱ ፈርሶ ስላለ ማለት ነው። ኮሮጆ ዛኒ አማ ፈያደ ሲያኒ ሳንት በኬ ቡሰኒ ማለቀ ኬሰ ቡፈተኒ ቀርሺ ኬሰ ካወተኒ ገሩ ተርሰ ኤለ ፈተና ካጅረን ኒንካወደ ሲያኒ እዶ ማናማና አፍጅራ ኪሲ ኮኬና ጅረ ጀረን ኪሲ ሳኒ ማልታ ተርሰ ኤቱ ጅራ ይቹ ጆሌ አከሲራ ዋና ቀናራ ይገጩ ማኒ ዋና አፉረ ኬኛ ዋቀይ ዋን ራ በርባር ዱርሱቱ ኑራ ኤገመ መለ ዋን ብራምት ይቹ ኤገቹ ቱራ ጅራቹ ባይስኔ ኤገቹ ቀምነቹ ዋንቲ ዋቀይ ኑራ በርባዱ ሰከሚዳ ከናፊ ኩሮጆ ኬኛ ማል ወተርሰሳ ሳጅራ ባይየው ፈጫብ ነ ማልፍ ጥቃ ገልፈታ ጅራ ኒዱና ማልፍ ሲሞዴ ቡቦው ደደባ ጅራ ዋዋ ቀየ ድርሳኑ እንጀለ ድርሱ ቀም ዋዋ ቀየ ድርስ ሲንጀለ ድርሱ ቀም ደበለ ሰቆ በለቲቆ ከናቹ ለዋቀ ይዋኑ ራበርባት ለምንድን ነው እኛ ብዙ ዘርቴን ትንሽ ደሞ የምናስገባ ትንሽ የምናጭለው ማለት ነው። ደሞሳችንን ኪሳችን ውስጥ ነው ስንል ኪሳችን የተቀደደ ለምንድን ነው ጥያቄ። የእግዚአብሔርን ነገስ ማስቀደም አለብን ማለት ነው። መንፈሳዊ ነገራችንን ማስቀደም አለብን ማለት ነው። ያንም እግዚአብሔር ፍስቡ ጋር ጥያቄ ነበር የዛን ዘመን ማለት ነው። ነብዩ ዋግነ ስነስቶ ጥያቄ አለኝ አለ እግዚአብሔር። ጋፊን ከባ ጀደን ራጅ ቻሃገ ተካሴት ዋቀይ ጋፊን ከባ ሰበከ ነራን ጋፊ ከባ ማል ጋፊ ጅር ጋፊን ጅራ ጋፊን ጅራ ጋፊ ማሊት ማነኮ ጃራይ ትንጀቻ ጅራቾ አስ ገራ ለኩብሳ ቶርባራቲሞ ገቡኔ ጆይላለ ዋቀዮ ጎፍታን መጫ ሜ ኩን ማሊ ፈካ እስንራ ገኤ ኢላላ አማ ገራ ቱሉት ኦልባ ሙካ ፍዳቲ መነቁልቁልማ ኮ ኢጃራ የሙስ አን ኢሰቲ ነን ገመዳ ኢሰቲስ ነን ገለቴፈማ ቁጥር 7 ላይ ማለት ነው። ዋቀየ ጎፍታን መጫ ሜ ኩን ማሊ ፈከ ኢሰንረገ ላላ የሰራዊት ጌታ እግዚአብሔር ይሄ ለምን እናንተ ላይ እንደደረሰ ይውት ይላል። ከዛስ ስለዚህ አለ እግዚአብሔር በተራራ ላይ ውጡ፣ እንጨትን አምጡ፣ ቤቴን ስሩ
አለ እግዚአብሔር። ቤቴን ስሩ። እግዚአብሔር ቤቱን እንዲሰራ ይፈልጋል። እግዚአብሔር የእሱን ነገር የምፈልገውን ነገር እንዲያደርግ ይፈልጋል። ከራሳችን ሀሳብ ወጥተን የእሱን ሀሳብ ውስጥ እንድንገባ እግዚአብሔር ይፈልጋል። ዋንቲ ኩን እንድምቱ ሲንረጋ የማሊዳፍ ጀዴ ማነኮ ኢጃሩ አቡ ኬሰንቱ ባዬ ፈጫስተኒ ትዩ ጢቆ ገልፈተኒ ሜት ያዳ ዋን ከነ ስንራ ዱረ ስንረገ ኢላላ ማሊፊ ኩንንዲ ስንረገ ሰበብ ሲመነኮ ኢጃሩ ዲፍተኒ ዋነተ የፍ ጀዴ ዋቀዩ አማ ከአቲ ጀዴ ዋቀዩ ጋራቶል በአቲ ጀዴ ዋቀዩ ሙከፊዳቲ ጀዴ ዋቀዩ ማነኮ ኢጃራ ጀዴ አሁን ተነሱ አለ እግዚአብሔር። ይሄ ሁሉ በእናንተ ላይ የደረሰበት ነገር ልንገራችሁ አለ እግዚአብሔር። ቤቴን ሳትሰሩ ቀርታችሁ ነው አለ እግዚአብሔር። ስለዚህ አለ እግዚአብሔር ተራራ ላይ ውጡ አለ እግዚአብሔር። እንጨት አምጡ አለ እግዚአብሔር። ቤቴን ስሩ፣ ቤቴን ስሩ፣ የምኖርበትን ቤቴን ስሩ አለ እግዚአብሔር። አሁን ቤቴን የምትሰሩበት ጊዜ ነው። በቃ ጥቂት ዘርታችሁ፣ ብዙ ዘርታችሁ፣ ጥቂት ማጨድ እኮ መርገም ነው። ይብቃ። መርገም እንዲሰበርላቸው፣ መርገማቸው እንዲሰበር የለበሳቸው በረዳቸው። ደሞዝ አላቸው ግን ምንም የላቸውም፣ በእጃቸው ባዶ ነው። ለምሳሌ ባዶ ለምንድን ነው የሚሆኑ? በቃ አገኘን ስሉ የለም፣ አገኘን ስሉ የለም። ይሄ ሁሉ ያመጣው ውጤቱ ምንድን ነው አለ እግዚአብሔር። ቤቴን ሳትሰሩ ቀርታችሁ ነውና አሁን ግን ተራራ ላይ ውጡ፣ እንጨት አምጡ፣ ቤቴን ስሩ አላቸው። ህዝቡን ማለት ነው። እግዚአብሔር እንዲህ አይነት ተነስቶ ህዝቡ እርምጃ እንዲወስድ እንደገና ተነስቶ እንጨቱን አምጥቶ ቤቱን እንዲሰራ ፈልጎት ነው ወገኖቼ። ያኔ እኮ እግዚአብሔር ጥሬው ቃል ማለት ነው ቤቱ ፈርሶ ስለነበረ ቤቱ እንዲሰሩ፣ ቤተ መቅደሱ መልሶ እንዲሰሩ ነው እግዚአብሔር የፈለገ ማለት ነው። ዛሬ ምንድን ነው የፈረሰ? አንዳንድ ነገሮች እኛ ላይ የሚደርሰው እናንተ ላይ የሚደርሰው ምንድን ነው? እስኪ እንፈትሸው። ዛሬ ለምን እንደደረሰ አውቃችኋል ብሎ ነው እግዚአብሔር ጠይቁ። እነዚህ ህዝብ እኮም አሁን ራሱ ማለት ነው ለምን እነሱ ላይ እንደደረሰ ምንም የሚያውቁ ሰዎች አልነበሩም። ለዚህ እግዚአብሔር ነው ያለ። ደግሞ ምንድን ነው እኛ እኮ ብዙ ነው የሰራን፣ እንዴት እንደዚህ ሆነ ይላሉ፣ ጥያቄ ያላቸው እነሱ ራሳቸው። እንዴ ብዙ ሰርቴናል፣ እንዴት እንደዚህ ጥቂት ነው የምናጭደው? ለብሴናል፣ ለምን ይበርደናል? በልቴናል፣ ለምንድን ነው ምራብ? ለምንድን ነው ራባለን ግን እየበላን ነው ያለን? እየጠጣን ግን ጥማት አለ ይላሉ፣ ይነጋገራሉ። ደግሞ ለምን እንደደረሳችሁ ልንገራችሁ አለ እግዚአብሔር። ቤቴን ስሩ አላቸው። ይሄ ሁሉ ከእናንተ ላይ የሚመለስበት ብዙ ነገራቸው ጥቂት የሆነበት ደሞሳቸው ቀዳዳ ሁሉ በቃ ወጪ የበዛባቸው እዚህ ጋር ስትሉ እዛ ጋር ተበትኖ የምታገኙ ምንድን ነው አለ እግዚአብሔር። ቤቴ ፈርሶ ስላለ ነው እና ቤቴን ስሩ። የፈረሰ እግዚአብሔር ቤት የእግዚአብሔር ቤት የፈረሰው መሰራት እንዳለበት እግዚአብሔር ለህዝቡ ይናገራል። ቤቴን ስሩ አለ። መንፈሳዊ ነገር ይህ ከፈረሰ ወገኔ በረከት የለም። መንፈሳዊ ይህ ነገር ከፈረሰ ጤና የለም፣ ሰላም የለም፣ ቤቲ ሰላም የለም። በቃ እግዚአብሔር ከውስጥ ነገር ከቤቲ ከአንተ ነገር ውስጥ እግዚአብሔር ከሌለ ሰላም የለም፣ ረፍት የለም፣ ጤና የለም፣ ኑሮ ጥሩ አይደለም ማለት ነው። ጅሬኝ ኬ ነጋን ቀብዱ ፈያኝ ቀብዱ ጋይል ኬ ነጋን ቀብዱ ዮ ጅሬኝ ፍረኬቲ ዲገሜ ጅራቲ ዋዋቀው ስራ በርባዱ ዮ ይንጎነ ጀቹ ለቆብስ ሰገል ይረተከሰዳ ኬስ መት መተ ድሬን ጉያራ አንረቲ ካወዴ ለቆብስ ሰደት ረቲ አርገመችዳ ለቆብስ ሰደት ረቲ አርገመታ ድሬን ቆይችዳ ቤቴን ስሩ ላል እግዚአብሔር የሚል ቤቴን ስሩ። የእግዚአብሔር ቤት መስራት እንዳለብን የፈረሰ የእግዚአብሔር ቤት መነኮ ኢጃራ ሰጀዱራ ለኮስ ሰደት ረቲ አርገማቾ ለፈቆን ማራ መተዱሬን ኮይቾ ተሬ ረከና ራፍረደ ለኮስ ሰደት ረቲ አርገማ ለኮስ ሰገል ራከስ ኢሲን ባዬ ኢሲን ባዬ ገልፈተኒ ጀተ ባዬ ገልፈነ ጀተኒ አብደተን ገሩም ራሳ ገልፈተን ዋንተ ኢሲኒ ገልፈተኒስ ሰና ዋን ሲን ገልፈተን ሰናስ አኒ አፉፌ ነንበሌሴ ማሊፍ ከነ ጎዴ ማኒ ማሊፍን ከነ ጎዴ ማኒ ቁልቁልማ ኮ ዲገሜ እቱ ጅሩ እስንሞ አዱማ አዳን ወይ ማነ ኬሰኒ ፊ
asifi achiwan fiddanif kun ta'e angala kom sakura tokkotte malif kun ta'e waye mana kessani fitu sin mana ko iftani jaru iftani sibachi fiddanif kun disinira ge bayin kessan qatiqo ta'e bayye facaftani tiqo kan galfattan wannin sinira gaif kun manni dada waqayyo isa isin mana ko ijaru iftani mana kessani fasifachi fiddanida jede jechu Xavier minale qotor setan yilay malatna isin baye galfan jettani abdatta inante bizun nas gebballen bizun na cidallen bilachu tasfa adirgachu nabaraachu gin ciqit no yas gebachu lamen ale Xavier ene ifal qwale nana fu vede waqachu baye galfan jettani abdattani turtan angeru nana fu ve jere waqachu nana fu vede baye nama gaddisisa malin gorede waqe nana fu ve kana fitare tinno galfacha dir isa eden baye ture in single fatan tikko ture mal kan kana gode enyure jere waqe ana jere tidubat sa si dini natte te bara me jete ya daga yon te bara mi tere waqe ana kana gode malif jennane de mana kulqullumma ko diga me jere asin natte te bara na chinna natte bara nin jerini sin jacha jere nan jacha jera chu sajal qaba way mana koti way afura keti irratto jechu qabda sin jacha jera nan jacha jera chu waqe ebiket ikonke kan guddatu ndaw baye faca san jar baye gatan biti inno mallenna faca te yemmo sana baye ha matta jechu barbaade wa kayo jechu min dati kollenna ta isi baye ta jey wa kayo jechu yanne man fasawi nagarin bitas qaddim yene nagar bitas qaddim ala Xavier tiqiti bisu yihora tiqiz zartem kan bisu ta cidalle malat no Xavier ziga gin bisu zarto tiqita cadoti eni efyal kunina nya ala Xavier ባንቴ ላይ ተሰራ ዲግም ተላለ ባንቴ ላይ ያለ መርገመላለ ከዘር ማንዘር የመጣ መርገመላለ ባከባቢ የደገሙብኝ አይ አላለም እኔ ነኝ እፍ ያርኩ አለ እግዚአብሔር እኔ ነኝ ራሴ ነኝ አለ እግዚአብሔር ለምን ሲባላለ የኔን ቤት ስላላስቀደምከ እኔ ደግሞ በረከቴን ቀድሜ እፍ አልኩ ስለዚህ ብዙ አለኝ ስትል ጥቂት አደረኩ ኪዘ ደና ነው ስትል ቀደርኩ ያለ ነው እንጂ ባንተ ላይ ተደገመ ድግምት ነው ያደረገ ከዘር ማዘር የመጣ መርገም ነው አላለም እኔ ነኝ እፍ አልኩ አለ እግዚአብሔር ወገኖች ዛሬ በጣም መመለስ አለብን ወዳ ከቤታችን ቤታችን አሳምሬ መስራት ስጋችን ነገር ላይ አተክረናል አሁን ወደ መንፈሳዊ ነገራችን ዞር ማለት ወደ እግዚአብሔር ቤት መመለስ አለብን የእግዚአብሔርን ቤት መስራት አለብን የተበተነው ነገር የእግዚአብሔርን ነገር እንደገና መስራት አለብን የፈረሰው ማለት ነው የፈረሰው ቅጥሩ እንደገና መታደስ አለበት መንፈሳዊ ነገራችን የጸሎት ጊዜያችን ሁሉ ነገራችን አሁን መታደስ አለበት ታደሶ መሆን አለበት ያኔ ሁሉ ነገር ማለት ነው ቀዳዳ ነገሮች ያኔ ምን ይሆናል መሰላት ቀዳዳ ነገሮች ሁሉ ይሸፈናሉ በእግዚአብሔር ማለት ነው እግዚአብሔር ስምስን ጣራ ሁሉ ነገር ቀጥ ብሎ የሞላ ይሆናል ማለት ነው ጥቂቱ ብዙ ይሆናል ማለት ነው ቀዳዳው ይሰፋል ማለት ነው ጥማታችን ያኔ ከጥማታችን እንረካለን ማለት ነው። ረፍት ማጣት ረፍት እናገኛለን። ሰላም ማጣት ጤና ማጣት ያንን እናገኛለን ማለት ነው። እግዚአብሔር ሲናስቀድም ማለት ነው። ህዝቡ ዛሬን ሳስቀድም ራሱን አስቀደመ፣ ቤቱን አስቀደመ፣ ኑሮውን አስቀደመ፣ ትዳሩን አስቀደመ። ከዚህ የተነሳ እግዚአብሔር ህዝቡ ላይ በጣም ጥያቄ ነበር። እናንተ ላይ የደረሰ ይሄ ሁሉ አለ እግዚአብሔር ቤቴን ስላልሰራችሁ ነው የፈረሰ ቤቴን ዝም ብላችሁ የራሳችሁን ቤት ስላልሰራችሁ ነው ቤታችሁን ስላልቀደማችሁ ነው ማነኮ ሰዲገ ሜጅሮ ሊፍታይ ማነከ ሰዋና ድርስ ይችላል ይትፍት ኩንዲ እሰነረገ አንማትዩ አፉ ቤቴን ጀሬን ባዬ ገጠኒ ትርተን ጀሬን ጥኖ ገልፈተን ጀሬን ካናፉ ቪ አንማ ላይ ዋቀዩ አናታፉ ቪ እሰንዱራ ባለ ሴቲን ጀሬጀቹ አፉረት ባዘን ኤፍ ጎሬ አፍ ጎሬና ፉ ቪ ኤፍ ፋልኮ አለ እግዚአብሔር ለምዝባል የእግዚአብሔር ሐሳብ እግዚአብሔር ፈቃድ ላይ አይደለም እነዚህ ህዝብ የተኮሩት ራሳቸው ላይ ነው ለራሳቸው ይሯራጣሉ ትሯራጣላችኋል ለራሳቸው በቃ መሯራጥ ነው ጅሬኛ ሳኒ ፎል ፊገኒ ገፍቱ ጅሬኛ ፊገኒ አቺ ፊገኒ ፊገኒ ጅሬኛ ኦፊ ጅራቹ ጅሬኛ ሳኒ ጅራቹ ትናፌ ትምቴ ዋቀዩ ዶክራት ጅራና ትናፌ ምቴ ዋቀዩ ገሩ ማል ጀደ ዋቀዩ ጅሬኛ ከሰኒ ዱራ ሰውፊ ከሰኒ ዱራ ካንኮ ዱርሳ
sabni kun yoo jalqabatti gara seenaa jara saba kanaatti deebine sabni kun duraan dursanii attabittiin buqqifaman gara Baabiloon deeman. Raajicha Irmiyaasiin kaasee Waaqayyo irratti dubbataa ture sabni kun hin dhagaan turan. Waaqayyoon dhagaan turre. Kanaaf ammas Waaqayyo maal isaanitti dubbata saba kanarraa komee qaba. Erguma buqqaanii diigamanii deemanii waggaa torbaatama booda immoo deebi'anii as galanii iyyuu maal gochaa jiru. Ammayyuu Waaqayyoon dhagaan jiran. Kanaafuu xinnoo guddaadha jedhanii eeggatu xiqqoo galaa ture. Hin nyaatu, hin beela'u turani. Hin uffatu, hin dhahamu turani. Kun hundi maaliif isin ragaa jedhe Waaqayyo. Isintu mana koo teelaa godhe. Isintu mana koo ijaaruu dhiise. Gara ofii keessaniitti fidan, jireenya keessanii fidan. Anaaniin dhiiftanii ittiin jedhee komata jechuudha. Eessa maalati nu Baabiloonaa garba nabiyyuu Irmiyaas zaman Zaabeer sinnaa garganaa kan mirkoo bafiiti maalati nu Zaabeerin qaalii simuu yaalee nabbare nabiyyuu Irmiyaas. Eessa baay'isamaan nabbare. Kasii yatanasanu kazaa Zaabeer asaallifoo Baabiloonaa garnu labaarinnata asaallifoo saxxaachuu. Sabaa amati zaa nabbaru. Nazii hizbi maalati nu sabaa amati. ባርነት ውስጥ ነበሩ። ከዛ ከሰባ ዓመት በኋላ እግዚአብሔር አሰባቸው እንደገና መለሳቸው። እንግዲህ እነሱ ብዙ ነገራቸው ስለሌለ ነው በስጋቸው ይሄንን የነበረው ነበረ ለመመለስ ነው የተራራጡ አለ። ግን እንደዛ መሆነ ሳለ እግዚአብሔር ቤትም ደግሞ ያሰብ ያልነበረ ዞር ብሎ እግዚአብሔር ቤተ መቅደስን ያሰብ ያልነበረ አንድም ሰው ስለ ቤተ መቅደስ የሚያነሳ የለም። ጊዜው አይደለም ይላሉ ደግሞ ስትሉ ራሱ ቤታቸው ለመስራት ጊዜ ነው ይላሉ። የእግዚአብሔር ቤት መስራት ጊዜ አይደለም ይላሉ ነው። እግዚአብሔር ደግሞ የቤት የሚሰራበት ጊዜ ነው ይላቸዋል። አስቀድሞ ግን ቤተ መቅደስ ማስቀደም ነበረባቸው እነዚህ ሰዎች ማለት ነው። እግዚአብሔር እንደ እግዚአብሔር ሳ ማለት ነው። እነሱ ግን ቤታቸውን አስቀደሙት። ወገኖች ዛሬ የምንቀደምበት ለምን እንደተቀደምን ታውቃላችሁ? እግዚአብሔርን ስላላስቀደምን ተቀድመናል። ብዙ ነገራችን ለዚህ ነው የተቀደም። ብዙ ነገር የተቀደምከበት እግዚአብሔርን ስላላስቀደምከ ነው። በቃ ያናንዳችን ማለት ነው። እግዚአብሔር ከኛ የሚጠብቀው የሚፈልገው ምንድን ነው? እሱን እንድናስቀድም የጌታ ስም ይባል። ኢሰከድሩ ስን በርባራ ዋን ሰንድሩ ስን ብርፈምኒ ባያን ከኛ ዋን ዋቀዮኒ ህንድሩ ስን ዋን ዋቀዮኑ ራበርባር ዋን ንጎኔ ኦፊ ከኛ ዋን ድሩ ስን ኦፊ ከኛ ድሮ ድሮ ዋን ጎኔ ጅሬኛ ከኛ ድሮ ድሮ ዋን ጎኔ ጋይለ ከኛ ድሮ ድሮ ዋን ጎኔ ዋን ዳቲፍ ካራንጀና ዩርፈምኒ አርገነቹ ዋን ነባየን ከናምነ ድርሰይቹ ከናፊ ሐራዋቀዮ ማልጀዴ ነነፉፌ ከናፊ ስን ረገይ ዋን ለከሲዳ ከናፊት ባዬ ገልፈተኒ ጥቆ ባዬ በጫፍታይ ጥቆ ገልፈተኒ አናታ ፉፌ ሳኒ እንጀለቹ አኒ ለፈረቲ ቱሎታ ረቲስ ምን አኒ ረቲ ሙካ ወይኒ ረቲ ሙካ ኤጀርሳ ረቲ ዋንማ ለፈረቲ ለፈቀበቱ ቲ namarratti wari ratti wanta arka keessan hojjete hundumaasi gogii nan godha jedhe. Wanta isin hojjetan hunda samaa nan godha dhee Waaqayyo. Wanta isin mukasa ta'uu margaa ta'uu hojii harka namaa ta'uu waan hunduma isaa gogiin godha dhee. Midir laa yaallee hundu nagar maalati noo. Asiraa handi laa maalati noo. Sorry. Qaddim iskaa. ቁጥር 10 ነው ያነበብኩ። ቁጥር 11 ላይ ነው ያነበብኩ። ሁሉ ነገር ላይ ማለት ነው። ዛፍ ላይ ማለት ሁሉ ነገር ፍሬ የሚሰጥ ዛፎች ሁሉ ነገር ላይ ማለት ነው። እግዚአብሔር ምን አደርጋለሁ አለ። ድርቀት በቃ ድርቅ አውጃለሁ አለ። ድርቅ ነው የሚያደርገው አለ። ከዚህ የተነሳ ምንም ነገር የለም ማለት አለ እግዚአብሔር። ለምን ሲባል ይሄንን ሁሉ ስላደረጉ እግዚአብሔር ስላላስቀደሙ ይሄ ሁሉ የሥራ የእጃቸው ሥራ ሁሉ ምን ሆነ? እግዚአብሔርን አደረገ ራሱ መልሶ እግዚአብሔር ተራራውን ሳሩን ሁሉ ነገርን በድርቅ ነው የሚመጣው አለ። ጎጊ አነርጉ ተለዋጥሽ ነንጎሳ አይደል ሙካስ ሙካሳ ወንቆ ወይኒስ ዋኑን ዱማ ነንጎሳ ዋን ጀጎዳታን ዱማ ወጃር ከነማ ዋንት ነመ ወጀቱ እንደሳ ነንጎሳ አይደል ጎጊን ጎዳ ደይ ዋቀይ ከናይቹ ዋቀዮ የድርሱ ባተኒ ዋና ከሲቱ ፈይቹ ለፈረቱ ዋና ከሲቱ ፈይቹ ማቃከ ሰኒ ጀደኩን ዱምቱታ maqaa keessaniif jedhee mukii jakkarachuu dadhabee maqaa keessaniif jedhee margi goga jedhe maqaa keessaniif jedhee samiin bokkaan roobuu dhiisa jedhe kun maaliif jennaan isiniif jedhee kam ta'a jedhe yoo sabni kun waaqayyo ajajama maaltu ta'a jechuudha roobii rooba jechuudha yoo sabni kun ajajamaa jechuudha mukii jakkarata jechuudha margi jiidhaadha jechuudha rakkoon hin jiru jechuudha
wanta sin gootan tu sin ratti gessa jira wan kana hundimtu kana sin ragay fede waqayyo wanta isin gootan ijennan mo kan godade mal sin godade gogin sin ratta boma annan se silal ta sasachu ne mi falligo nagal silal ra ragachu ene demo badir qimatacho allo ale xabe nasu yasabubat yetakalu wayna alle zaf yetakalu alle ehe freya faral bilo yetakalu alle yaadar qallo alle xabe aygermachu sar bakalle sar suni madar qallo alle ተራሮቹን ሁሉ ነገር ማለት ነው አንድ ነገር ዝናብ እንዳይዘንብ አደርጋለሁ ድርቅ ነው የሚያውጅባቸው አለ እግዚአብሔር ስለዚህ ወገኖቼ ወይ ሁሉ ነገራችን ቁልፋችን በእግዚአብሔር እጅ ነው ያለ መስሎን ነው እንጂ ሁሉ ነገር በእጃችን የገባ መስለን እንሯራጣለን ጤናችን በሱ እጅ ነው ሰላማችን በሱ እጅ ነው ትዳራችን በሱ እጅ ነው አገልግሎታችን ህይወታችን በእግዚአብሔር እጅ ነው እግዚአብሔር ማስቀደም አለብን ማለት ነው ስራችን በሁሉ በእግዚአብሔር እጅ ነው ሁሉ ነገራችን በእግዚአብሔር እጅ ነው የልብ ትርታችን በእግዚአብሔር እጅ ነው አቱን ኦኔ ከኛ ላይ አርከዋ ከዮጌስ ሁንድና ቁላ ፈያን ከኛ ኢላ ጋይሊ ከኛ ኢላ ዋኑን ዱንት ከኛ ዳ ዋቀዮ ሀርካራ እጅ ካናፊ ዋና ሲን አብደተኒ ሁንደ ሳዩ እደን ንጎሰሪ ሙከለ ንጎሰሪ ሰን ጀጎራ ተተኒ እደን ይሰራ ለን ንጎሰሪ ዋቀይ አከከነን ጎራ ዴ ዋቀይ ካናፊ አረ እገቹ ቀምነ እጅ ስለዚህ እግዚአብሔርም ከኛ የሚፈልገው ነገር ምንድነው? እሱ ማድረግ አለብን። ማስቀደም ያለብን ተራ ቁጥሩን ጠብቀን ማድረግ አለብን። ተራ ቁጥር ማን ነው የሚቀድመው? እግዚአብሔርም ማስቀደም ነው። አንድ ክርስቲያን ሰው ልጅ የተባለ ሁሉ ማለት ነው እግዚአብሔር ማምላክ ነው። ወደ እግዚአብሔር መመለስ ነው። ልባችን የሸፈተበት መመለስ አለበት። ስለዚህ ከአመጸኝነት ከተንኮለኝነት መመለስ አለብን። ወደ እግዚአብሔር ሐሳብ መመለስ አለብን። ያኔ ድርቅ የለም ማለት ነው። ያኔ ጦርነት የለም ማለት ነው። ያኔ ጥልጥላቻ የለም ማለት ነው። ፍቅር ካለ ሰላም ካለ ሁሉም አለ። ፍቅርና ሰላም ያለበት ማን አለ? እግዚአብሔር አለ። ጥል ካለ ጥላቻ ካለ ጦርነት ካለ ዘማን አለ ሰይጣን አለ። ቢሆንም ግን እግዚአብሔር ይሄን ነዝገር ሁሉ እኮ ሊያዝ ይችላል። ቢሆንም ግን ለምን ካልታሰን እግዚአብሔርን አሳብን ካልተገዛ እንደ እግዚአብሔር ፈቃል ካ ወጥቴ ማንገባ ከሆነ እግዚአብሔር ከኛ የሚፈልገውን ማን አድርግ ከሆነ እነዚህ ከተሉና ማለት ነው። እግዚአብሔር ምን አለ? ድርቅ ነው የሚያደርግባቸው አለ። አያችሁ በተሸለመ ቤት ውስጥ ነው ያለን። ያማረ ቤት አለኝ። ዲዛይኑ በጣም አስደናቂ ነው። እንደዚህ የከለ ቤት የተባለ ድርቅ ካለ ራብ ካለ ምን ጠቅማል? እግዚአብሔር ራብ ነው የሚያመጣባቸው አለ። በቃ ስለዚህ ወገኖች በጣም መጠንቀቅ አለብን፣ መጠበቅ አለብን። በጣም ጥንቃቄ ያስፈልጋል ማለት ነው። መንፈሳዊ ነገራችንን ካልሰራን ከባድ ነው ማለት ነው። ሁሉ ነገር ከመንፈሳዊ ነገራችን ጋር ነው የተያያዘ ማለት ነው። ያለ እግዚአብሔር አንድ ነገር ማድረግ እንድትል ዋቀዩን አለዋጎቹ እንደንደኞቹ ለካናፊ ገቹ ቀምና ወተዋቀኑ ረበርባዱ ገቹ ቀምና ሰጀዱ ላጀቹ ለጉ ያራ ሀረት ረበርዱ በጣም መጠንቀቅ አለብን። እግዚአብሔር ከኛ የሚፈልገውን ነገር ማድረግ አለብኝ እያልኩ ነው። በዚህ የሚጨርሰው እግዚአብሔር ቢስቶ ባርካችሁ የእግዚአብሔር ቤት እግዚአብሔር ቤቱን እንድንሰራ ይፈልጋል ማለት ነው። እግዚአብሔር ቤት የሚባለው ነገር ወገኖቼ ወይ አንድ ቁጥር መንፈሳችንን መሰራት አለብን። መንፈሳችን ፈርሶ ቤታችን ትዳራችን ይሰራል ብለ ከተጠበቅን በጣም ከባድ ነው። እንጠግባለን ብለ ከተጠበቅን ከባድ ነው። ለምን ሲባል መንፈሳዊ ነገራችን ሲጀመር ቀድሞ መጥገብ አለበት። የመንፈሳዊ ራብ ያለ ስጋዊ ጥጋብ የለም። ቀድሞ እግዚአብሔር ነፍሳችንን ማለት ነው ወደዚህ ምድር የመጣችን ነፍሳችን ደግሞ ከዚህ ምድር ወደ እሱ የሚወስድበት እሱ ነው ያስቀመጠ። እሱ አንድ ቀን ይወስዳታል። ስለዚህ ነፍሳችን ከስታ ያለ ነፍሳችን ተጎድታ ያለ ሁሌ በስጋችን ላይ በቃ ሁሌ ስለ ስጋችን ስናስብ ስለ ስጋ ማሰብ ሞት ነው ለእግዚአብሔር ቃል ሲናገር ስለ መንፈስ ደግሞ ማሰብ ህይወት ነው ላል እና ስጋችን ይገደል በቃ እሱ ነገር ለሱ አይታሰብ ማለት አይደለም። ባላንስ ይደረግ ነው እግዚአብሔር ያለ ያለ ባላንስ ይደረግ። የተሸለመ ቤት ሰርታችሁ የተሸለመ ቤት እያላችሁ በተሸለመ ቤት ውስጥ እየኖራችሁ ቤቴ ግን ፈርሷል እኮ እያላችሁ ነው እግዚአብሔር ለዛ ህዝብ ማለት ነው። እና ዛሬም ደግሞ በጣም ያማረ ለስጋችንም ጥሩ የሆነ ነገር ያደረግን ግን መንፈሳችን ነፍሳችን ግን እያዘነች ከሆነ በጣም ከባድ ነው ማለት ነው። ስለዚህ እግዚአብሔር ምን አደርጋለሁ አለ። ይሄንን ቤቴን መልሳችሁ ካልሰራችሁ ወደ መንፈሳዊ ነገራችሁ ካልተመለሳችሁ ምን ይመጣችኋል አለ። እኔ ድርቅ ነው የሚያውጅባችሁ ድርቅ አመጣባችኋለሁ አለ።
ቁጥር 11 ላይ እንዳለ እንዳየ ማለት ነው። እና በጣም ከባድ ነው። ዛሬ እግዚአብሔር ቃል በዚህ ላይ እኔ አጥብቄ የሚናገረው መንፈሳዊ ነገራችን መዘናጋት መርሳት የለብንም ማለት ነው። በጣም በዚህ ዘመን ማለት ክርስቲያን የተዘናጋበት መንፈሳዊ ነገሩን ተዘናግተዋል። መንፈሳዊ ነገር ማለት መጸለይ አቆመዋል፣ እግዚአብሔር ቃል ጋር የሚያደርገውን ነገር አቆመዋል። በቃ ትተዋል፣ ረስተዋል። የእህል ራብ አይደለም ሰው አሁን በአሁን ሰዓት፣ የእግዚአብሔር ቃል ራብ አለ፣ የበላ አይደለም ሰው ማለት ነው። ከዚህ የተነሳ ክሳት አለ፣ ክሳራ አለ ማለት ነው። ስለዚህ መመለስ አለብን ወደ መጀመራችን ማለት ነው። ህዝቡ እግዚአብሔርን መፈለግ እንደነበረ ህዝብ እስራኤል እግዚአብሔርን የእስራኤል አምላክ ነው የተባለ የእስራኤል አምላክ ራሳቸውን ረስቶት አምላካቸውን ረሱት። ዋቀ ሳን ይራንፈተን ዋቀ እስራኤል ጀለሜ ከዋሙ ሰነቱ ይራንፈተን ይመነሳን ያረቹ ፈቾል ዴቢያኒ ገረፊ ሳንት ዴቢያኒ ገረመን ሳንት ዴቢያኒ ገረጆሌ ሳንት ዴቢያኒ ገረ ኦፊሳኒ ኦፍ ጃልአቹ ጀልቀበን ጀቾ እና ዋቀ ይሰበሰነ ኩመቴ ተከነት ትድበት ይቹ ሐረማነ ኩመታ ጅራ ደማሲ ኩመታ ጅራ አቺ መነከ ቶልዴቢ ኢላሊ ሜ መነኮ ቶልዴቢ ኢላላ ኦበሌሰ ኮበሌቲ ኮቶ ፊኬት ዴቢ ኢላሊ ኦበሌ ወንድሜ እሄቴ አንቺ ወደ ራሲ ተመለስና ተመለሺ ወደ ራሲሽ። እኔ ወደ ራሴ ልመለስ። እግዚአብሔር ከኔ የሚጠብቀው የሚፈልገው የሚጠይቀኝ ምንድነው? መልስ መስጠት ያለብኝ ምንድነው? ራሳችን እርስ በርሳችን ቢሆን አጠገብ አጠገብ እርስ በርስ ካለን እንደገና ደግሞ ራሳችን በርግላችን እየተጠያየቅ ምን መስራት አለብን ብለን እየተነጋገርን ወሊን ዱበታ ከነጎቹት ኑረጅራ ማልትረቴ ጅራ ማልጎቹ ኑረጅራ ጀኔ ወሊን ዱበቹን ይዶት በርባችሁ ዙራ ሰበከነ ሰበባ የት ዱበተ ሰበባተ ኤቪ ሰበባ የቱ በመነከና ይጃሩት ቀበ ዋንተተ ኤቪ የሮ ወሊን ባየኔ ይጃሩ ጅራ የሮ ሞቆባቱ ዋንት ጎቹ ኑረጅራ ቱን ጅራ ኡንፋተቹዳ አከ ኡንፋተ ከወሊኒ ዋንጎኑ ንጅራ ይቹል ወሊን ማልጎቹ አከ ቀምኑ ይላሉ ቀምና ኡንፋትስ ማልጎቹን አከ ኑረጅራ ቱ ይላሉ ቀምና ዋኑ ዱዋላለቱ ይቹዳ ዋ ወሊ ወሊ ኬኛ ይላሉ ተመሰ እስራኤልኒ ለፈሰገዳት ይመነሰገዳት ወሊሳኒ ወጅን ሁንዲሳኒ ባየተኒ ላሉ ቀቡ ሙከፉ ደኒ ደቀኒ ጋራራ ሙከፍ ዳጎታት መነኮ ጃራ ወንጀለፍ ነምኒ ሁንዲ ደቀ ሙከ ተኮ ተኮ ፊዱ ቀበጀቹ ጋራተቹል ባይ ሙከሙ ሙከሙራይ ፊዱ ቀበጀቹ የሮሰነ ከሳቹ ይጋራ ዋቀዮቹል ባ ሙከ አፍዳ ጋራ ዴማኑ እንጀቻን ጅሩ ሐራይቹ ዋቀዮ ወጅኒኒ ወልት ዴቡ ቀምነቹ ዋቀዮ ወጅን አሰው ቀምነቹ አከከኝ ድሪቲ ካቹ ቀምነቹ አከከኝ ድሪቲ ድቢ ዋቀዮ ወጅን ወልት ዴቡ ቀምነቹ ኦፍ ጃለቻ ዋምበርባን ድዋ ኢላለቻ ዋቀዮ ንራን ፈቹ ንራኔ ገሞቹ ካናፍ ዋቀዮ ኮሜሉ ትድበታ ጅራ ዋቀዮ እስና ኤብሱ ጉያ አብራማ ወለገሩት ነጋና ቱራ ሳማዳ አስመረትኒናባ ስራጣ ዋቀዮ ሙልፍነሳለቻ ሲያፈጠቱ በሰላም ቆዩ። ሌላ ቀን እስከምንገናኝ ድረስ እግዚአብሔር መልካም ነው። የጌታ ስም እየተባረከ ይሁን።